እሺ ጋይስ በዛሬ ቪዲዮ ማሳያችሁ እንዴት አድርጋችሁ ከፓዮኔር ካርዳችሁ ወይም ሌላ ማስተር ካርድ ካላችሁ ከሱ ላይ እንዴት አድርጋችሁ ክሪፕቶ መግዛት እንደምትችሉ ነው ባይናንስ ላይ። እዚህ ጋር በምስሉ ላይ እንደምታዩት እዚህ ጋር ባይ ዊዝ USD የሚላል አይደለ? እሱን ክሊክ ታደርጋላችሁ። ከዛ እንደምታዩት እንደዚህ አይነት ኦፕሽን ያመጣላችኋል። እዚህ ጋር አንድ USDቲውን $1 ከ03 ሳንቲም አካባቢ ነው ማለት ነው የምትገዙት ከባይናንስ ላይ ቀጥታ ማለት ነው። እኔ ለዚህ ኬዝ ፈለኩትኝ 300 ስለሆነ እዚህ ጋር እንደምታዩት እንደዚህ ጨምርለታለሁ። ከዛ እዚህ ጋር እንደምታዩት approximately ላይ ወይም በተጠጋጋ ማለት ነው $300 ከ34 ሳንቲም USDT መግዛት ትችላለህ ይላል። እዚህ ጋር መጥቼ ከታች ባይ USDT ለዋለው ማለት ነው። ልክ የዚህ ጊዜ ላይ እንደምታዩት ዋይዝ ባለፈው አውርቻለሁ ታችኋል ቪዲዮ ላይ በሱም ፒቱፒ ማድረግ ይችላልነው። እንደምታዩት ግን እዚህ ጋር በካርድ ወይም በቪዛ እንደሚለው ማየት ይቻላል ማለት ነው። መጀመሪያውን ኦፕሽን ነክታን እዚህ ላይ ራሱ ይመርጥላችኋል። ኮንፊርም ትላላችሁ። ከዛ የዚህ ጊዜ ላይ ለመጀመሪያ ጊዜ ላይ ይሄንን ካርድ አሁን ማስገባው ኢንፎርሜሽን ካርድ ኢንፎርሜሽን ኤክስፓየር ዴት እና CVV ስታስገቡ የመጀመሪያው ላይ ሲሆን ወደ ሰርድ ፓርቲ ይወስዳችኋል ወይም ባይናንስ ኮኔክት የሚባል እዛ ላይ ድጋሚ አይደንቲቲያችሁን ቬሪፋይ ማድረግ ይፈልጋል። እሱን ስቴፕ ሶሪ ያልቀረስኩም ግን ሲምፕል ነው። ጀስት ፓስፖርታችሁን ታስገባላችሁ። ከዛ በኋላ ሰልፊ ማለት ነው ወይም ሌላ ከፓስፖርት ሌላ አይዲም ከሆነ ዲጂታል አይዲ ካላችሁ እሱን መጠቀም ትችላላችሁ። በእኔ ኬስ ፓስፖርት የተጠቀሙት እናንተም ፓስፖርት ካላችሁ እሱ ቀላል ነው። እሱን ተጠቀሙ። ከዛ እዚህ ጋር ካርዱን ማስገባት ነው ማለት ነው። አሁን በዚህ ኬስ እኔ ካርድ ላስገባ እናንተም እዚህ ጋር ካርድ ታስገባላችሁ ማለት ነው። እዚህ ጋር እንደምታዩት እንደዚህ ካርድ ታስገባላችሁ። ከዛ ካረጋችሁ በኋላ እዚህ ጋር ደግሞ የሚያበቃበትን ጊዜ ታስገባላችሁ። ኦፍኮርስ እንደዚህ ነገር ሸፍናለኝ እንደዚህ ነገር ሐላል አይደረግም አይወጣም። ከቱን እንደተዘረፉ ትችላላችሁ። አሁን የሞላት ኢንፎርሜሽን ሰው ካገኘ ከዛ እዚህ ጋር መታችሁ ኮንፊርም ነው የምትሉት። የዚህን ጊዜ ኮንፊርም በምትሉበት ጊዜ ፕሮሰስ ያደርጋል እንደምታዩት እንደዚህ። ከዛ የምታገኙትን ዝርዝር ነገሮች ኦርደራችሁ ምን እንደሚመስል እንደዚህ ያሳያችኋል ማለት ነው። ፕራይሱ እንደዚህ ነው። ፐርቼዛችሁ 304 ከ78 USDT ነው። ፊው ደግሞ ወደ $6 ከ22 ነው ይላል። ስለዚህ 311 ቶታል አለ። 300 አካባቢ ሊደርስ ይችላል ነው እያለ ያለው። ይሄ እዚህ ጋር ኮንፊርም ትላላችሁ ማለት ነው። እንደዚህ ፕሮሰስ ያደርጋል 30 ሰከንድ አካባቢ። እርግጠኛ እናንተ እንደሆናችሁ ለማወቅ እየገዛችሁ ያላችሁት ማለት ነው። እንደምታዩ ቬሪፋይ አድርጉ እናንተ መሆናችሁን ይላል። ይሄ መጀመሪያ ላይ ፕሮቴክሽን ነው 3DS ፕሮቴክሽን ይባላል ይሄ ፓዮኔር ላይ። ለዚህ ታይም ኮንቲኒው ብዬ በቴክስት ላድርገው ማለት ነው የመጀመሪያውን ቬሪፊኬሽን። እንደምታዩት ኮድ እንደዚህ ይገባልኛል ማለት ነው እዚህ ጋር። ከዛ አሁን እንደምታዩት ይመጣል። ልክ እንደዚህ ኮዱ ከመጣ በኋላ ኮዱን አስገባለሁ ማለት ነው። ከዛ እንደዚህ ኮዱን ካስገባው በኋላ ቼክ አደርጋለሁ ኮዱ ትክክል መሆኔን። ከዛ እንደዚህ ትክክል መሆኔን ካወቅኩ በኋላ ሰሚት እለዋለሁ ማለት ነው። የዚህን ጊዜ እንደገና ደግሞ ሌላ ሌየር ፕሮቴክሽን አለው ፓዮኔር ከየቱም ተሰርቃችሁ እንዳይሆን ካርዳችሁን። እንደዚህ ካደረገ በኋላ እዚህ ጋር ይሄ ደግሞ ድብቅ የሆነ ቁጥር አለ ማለት ነው። እዛው ፓዮኔር ላይ ነው የሚገኘው። እሱን እንዴት እንደሚገኝ ማወቅ ከፈለጋችሁ ጠይቁኝ፣ ቴክስት አድርጉልኝ ወይ ደግሞ ኮመንት ላይ ጻፉልኝና የማሳያችሁ ይሆናል ማለት ነው። ከዛ እሱን ካደረጋችሁ በኋላ ምንድነው የምታደርጉት? ኔክስት እንደገና ሰሚት ትላላችሁ ይሄንን ማለት ነው። ከዛ የዚህን ጊዜ እንደምታዩት ፕሮሰስ ያደርግና ከዛ ፕሮሰስ ካደረገ በኋላ ካርዳችሁ ላይ ይቆርጣል ማለት ነው። ልክ እንደዚህ እንደምታዩት ፐርቼስ ኮምፕሊትድ ይላችኋል ማለት ነው። ዩር ኤክስፒሪየንስ ይላል 5 ስታር መስጠት ትችላላችሁ እዚህ ጋር እንደምታዩት። ከዛ እዚህ ጋር ኮሜንት መስጠት ትችላላችሁ ማለት ነው። አሁን $300 ወደ ባይናንስ ገብቷል ማለት ነው። ቪው ዋሌት ብለው እንደምታዩት 301 ከ16 ይላል። ኦሬዲ ውስጡ የነበረ ስለነበረ ነው ማለት ነው ጋይስ። በዚህ መልኩ ምን ማድረግ ትችላላችሁ ማለት ነው። ከፓዮኔር ካርዳችሁ ደግሞ ዶላር መግዛትና ወደ USDT መቀየር ወደ ባይናንስ ትችላላችሁ ማለት ነው ጋይስ። ስለተከታተላችሁኝ አመሰግናለሁ። ሌላ ኩዌስችኖች ካሏችሁ መጠየቅ ይቻላል፣ ኮሜንት ላይ አስቀምጡልኝ።